ጤና ይስጥልን ተመልካቾቻችን፣ የፊት ገጽ ፕሮግራማችን ተጀምሯል። የፊት ገጽ በሳምንቱ የመጀመሪያ ቀን ሰኞ ወደ እናንተ የሚደርስ ፕሮግራም ነው። በዋናነት ትኩረቱን የሚያደርገው ማህበራዊ፣ ኢኮኖሚያዊና ጤና ላይ ትኩረቱን ያደርጋል። ፖለቲካም ላይ እንደዛው ማለት ነው። ጋዜጦችና መጽሔቶች በፊት ገጾቻቸው ይዘው የወጡትን ርዕሰ ጉዳዮች ቀነጫጭበን ወደ እናንተ የምናደርስ ይሆናል። በዋናነት እንግዲህ በፊት ገጾቻቸው የሚንጸባረቀው ባሳለፍነው ሳምንት የተከናወኑ አበይት ርዕሰ ጉዳዮች ይሆናሉ። እኛም እንግዲህ ከነሱ ቀነጫጭበን ወደ እናንተ የምናደርስ ይሆናል። እንደተለመደው አንድ እንግዳ እዚህ ስቱዲዮ ጋብዤላችኋለሁ። ቴድሮስ ካሳ ይባላል። የሀበሻ ወግ መጽሔት ማኔጂንግ ኤዲተር ነው። እንኳን ደህና መጣ ቴድሮስ። እንኳን ደህና ቆያችሁኝ። እስኪ ስለ ራስህ የተወሰነ ነገር ንገረን። የሀበሻ ወግ መጽሔት አዘጋጅ ነህ፣ ማኔጂንግ ኤዲተር ነህ። ስለ ሀበሻ ወግ አመሰራረትና እንዴት ምን ምን ርዕሰ ጉዳዮች እንደምትጽፉ በየሳምንቱ፣ መቼስ እንደተመሰረተ፣ ያንተንም የጋዜጠኝነት ህይወት ትንሽ ንገረን እስኪ። እስከዛው ሻይ ቀዳለው ነኝ። እሺ፣ አመሰግናለሁ። ቴዎድሮስ ካሳ እባላለሁኝ። በኢትዮጵያ የፕሬስ ወይም ደግሞ የህትመት ጋዜጠኝነት ውስጥ ላለፉት 15 ዓመታት ያህል ስሰራ ቆይቻለሁኝ። ከዛ በፊት እንግዲህ በቆንጆ መጽሔት ወይም ቆንጆና ሎሚ መጽሔቶች ላይ ነው አብዛኛው ብዙ ሰው የሚያውቃቸው። ከዛ በኋላ በመሀል ደግሞ ከሀገርም ወጥቼ ነበረ በነበረው ፕሬሱ ላይ በነበረው ችግር። ከዛ በኋላ እንደገና ተመልሼ መጥቼ ነው እንግዲህ 2009 መስከረም ላይ የሀበሻ ወግ መጽሔት ለህትመት የበቃ ወይም ህትመት የጀመረው። የሀበሻ ወግ መጽሔት እንግዲህ ከ2009 መስከረም ወር ጀምሮ እስከ ዛሬዋ ይህን ውይይት እስካደረግንበት ወቅት ድረስ በየሳምንቱ ለንባብ ይበቃል። በየሳምንቱ ለንባብ ሲበቃ በውስጡ የተለያዩ ርዕሰ ጉዳዮች አሉ። ከነዛ መካከል በኢኮኖሚ አለ፣ እንደዚሁም በፖለቲካ፣ በማህበራዊ፣ በስሱ ደግሞ ጤናና መዝናኛ ነገሮች ያው እንደዚሁ በተወሰነ መንገድ አለው። ይህን ይመስላል። እሺ፣ ምንም አይደለም። እንግዲህ በጋዜጠኝነቱ ረዥም ዓመት እንደቆየህ ነግረህናል። ያለውንም እስከ ዛሬ የፕሬስ ነጻነቱ በፊት እንዴት እንደነበረ፣ አሁን ደግሞ ከሁለት ዓመታት በኋላ እንግዲህ የለውጥ መንግስት መጥቷል ኢትዮጵያ ውስጥ እና እንዴት እንደሆነ እስኪ በአጭሩ ቃኝተህ ንገረኝ። ፕሬስ በፊት በነበሩት ጊዜያቶች እጅግ በጣም አስቸጋሪ በሆነ ሁኔታ ውስጥ ነው የኢትዮጵያ ፕሬስ ያለፈው። ችግሮቹን የውስጥና የውጭ ብለን በሁለት ከፍለንም ልንለው እንችላለን። የውስጥ ችግሮቹ የፕሬሱ የራሱ የውስጥ ችግሮች ወይም ደግሞ ራሱን ካለማደራጀት ወይ ደግሞ በቂ የሆኑ እውቀት ያላቸው የተማሩ ባለሙያዎች በውስጡ ባለመኖር አንደኛው ሲሆን፣ ሁለተኛው ከውጭ የምንለው ደግሞ በመንግስት በኩል የመጡ ችግሮች ናቸው። በመንግስት በኩል የመጡ ችግሮች ብለን ስንል እንግዲህ የወረቀት ዋጋ ውድነት መጨመር፣ እንደገና ለንባብ ነው ይሄ ወረቀት ነው እውቀት ነው ግን እላዩ ላይ ተደራራቢ ታክስ መጣሉ፣ እነዚህ ነገሮች እንዳይጠናከር ሚዲያው ለማድረግ ያለመ ማለት ነው። አዎ፣ በነገራችን ላይ ሚዲያው ላይ በጣም ከፍተኛ ችግርም ከሆኑትና አሁን ደግሞ ኮሮና ሲመጣ የበለጠ በውስብስብ ውስጥ ቅርቃር ውስጥ እንዲገባ ምክንያት የሆኑት ነገሮች አሉ። አንደኛው እንደኔ እምነት ፒኤልሲ ነው። አንድ ሚዲያ ሲቋቋም ፒኤልሲ ነው የሚቋቋመው እና በፒኤልሲው ሌላው የሚያስበው ምንድን ነው? መንግስትም የሚያይሽ ገቢዎችም የሚያይሽ እንደ ማንኛውም አትራፊ ነጋዴ ነው፣ እንደ ማንኛውም አስመጪና ላኪ ነው የሚያይሽ። ያ ደግሞ አግባብ አይመስለኝም ህትመት ሚዲያ ላይ ወይም ደግሞ ብሮድካስት ላይ ላለ። ከዛ ይልቅ ማንም ሰው ሀሳቡን በነፃነት መግለጽ ይችላል የሚል በህገ መንግስታችን ተቀምጧል፣ አለማንም ጣልቃ ገብነት። ያ ካለ አንቺ ሀሳብሽን ለመግለጽ ለምንድን ነው መደራጀት የሚያስፈልግሽ? ለምንድን ነው በፒኤልሲ መቋቋም የሚያስፈልግሽ? ለምንድን ነው የግድ በባንክ አካውንትሽ ውስጥ ከፍተኛ ብር አስቀምጠሽ ልክ እንደ ሰሊጥ አስመጪዎች ይህን ያህል ብር አለኝ ብለሽ ወረቀት ወስደሽ ለገቢዎች፣ ለንግድ ባንክ፣ ንግድ ሚኒስቴር እየወሰድሽ እያዞርሽ የሚሰራው ለምንድን ነው? ጋዜጠኛ እስከሆንሽ ድረስ መድረኩ መስፋት አለበት፣ መመቻቸት አለበት። እነዚህ ነገሮች ማነቆ ሆነውት መንቀሳቀስ እንዳይችል አድርገውታል። ወረቀት ጭማሪ በየጊዜው ነው፣ ወረቀት ጭማሪ በየጊዜው ነው። አሁን መጽሔቶች 15 ብር ገብተዋል፣ ገጻቸው ከፍ ያለ ነበረ። አሁን ለመቀነስ ተገደናል፣ ብዙዎቻችን ለመቀነስ ተገደናል። ይሄ ሁሉ ምንድን ነው? ወረቀትን መንግስት ሰብሲድ ስላላደረገው ወይም ደግሞ ሊደጉመው ስላልቻለ ነው። መንግስት ልክ እንደ ነዳጅ እንደሌላው አስፈላጊ ግብአት እንደሆኑ ነገሮች ቢደጉም በእርግጠኝነት 15 ብር የሚሸጠው መጽሔት 5 ብርም 3 ብርም ይሸጣል።
ህዝቡም ማንኛውም ጋር ተደራሽ ይሆናል። ጋዜጦችም አይ ቲንክ ዋጋቸው 15 ብር 13 ብር አካባቢ ነው ጋዜጦች። ስለዚህ ሰው ለምን 15 ብር አውቶ ያው በርግ በነገራችን ላይ እዚሁ ያለንበት ቦሌ አካባቢ ራሱ ሄድ ብትይ አንድ ማኪያቶ ከፍተኛ 50 ብር 100 ብር ድረስ የሚሸጥ አለ። እንደ ቤቱ ሁኔታ ይለያያል እንጂ ጋዜጣና መጽሔት 15 ብር ገዝተ ብለሽ ስትይው ግን ብዙ እንትን አይልሽም። ግን መንግስት ደግሞ ያንን ቢያንስ ሚዲያውንም ለማገስ ዲሞክራሲ ስርዓቱንም የበለጠ ለማስፋት ሰዎችም ሐሳባቸውን በነጻነት መግለጽ እንዲችሉ ወረቀትን ቢደጉመው በእርግጠኝነት እንዳልኩሽ በዝቅተኛ ዋጋ ለህዝቡ ማቅረብ ይቻላል። ኮፒ መጨመር ይቻላል። ገጹ በጣም በርከት አድርገሽ ታረጊውና ብዙ ሐሳቦችን ለህብረተሰቡ ማቅረብ ይቻላል ብዬ አምናለሁኝ። ከለውጥ ወዲህ ላልሽኝ፣ ያው ከለውጥ ወዲህ ጥሩ ነገሮች አሉ። ለምን እኔም ከለውጥ በፊት በነበረው ችግር ሰለባ ስለሆንኩኝ ነው። ከሀገር እስከ መውጣት ደረጃ ደርሻለሁ። ሀገር ውስጥ ከመጣም በኋላም ደግሞ በነፃነት አንሰራም ነበረ። ቢሮው ድረስ የደህንነት ሰራተኞች ይመጡ ነበር። መኖሪያ ቤታችን ድረስ ይመጡ ነበረ። ምን እንደሚከታተሉ ምንም የምናውቀው ነገር የለም። ያው ምክንያቱም የጋዜጠኛ ሀሳብሽም ዶክመንትሽም ሁሉ ነገርሽም ያለው ቢሮ ነው፣ ወይም ደግሞ የምታቀርቢው ጽሁፍ ላይ ነው። በቃ እዛ ውስጥ ነው። ከዛ ውጪ ቤትሽ የተለየ ነገር ልታደርጊ አትችይም። እና ከለውጥ ወዲህ ጥሩ ነገር አለው። እንደዛው እንዲቀጥል ነው ምኞቴ። እንደው ሀሳብን በነፃነት የመግለጹ ትንሽ ከበፊቱ የተሻለ ነፃነት ያለው ይመስላል ሲታይ። ማህበራዊ ሚዲያውም አለ የእናንተ መጽሔትና ጋዜጣን ብቻ ሳይሆን አሁን ሀሳቡን ማንኛውም ሰው ተነስቶ ማህበራዊ ሚዲያ ላይ እየገለጸ ያለበት ሁኔታ ነው ያለው እና ከበፊቱ ትንሽ የተሻሻለ ነገር ያለ ይመስላል። በዚሁ ይቀጥል እንላለን። ምኞታችን ነው እንግዲህ የዛሬ ዓመት ሁለት ዓመት ወይ ደግሞ ከምርጫ በኋላ ደግሞ ሌላ አቤቱታ ማናሰማበት ነገር እንዲኖር እመኛለሁ። መልካሙን እንመኛለን። እንግዲህ እሱ እንዲሆን ወደ ዛሬው ውይይታችን ስንሄድ እንግዲህ በቅድሚያ ሪፖርተርን ነው የምናየው። ሪፖርተር ላይ እንግዲህ ሰሞኑን ርዕሰ ጉዳይ ሆኖ የሰነበተው የህገ መንግስት ትርጓሜው ጉዳይ ነው። እናንተም እንግዲህ ቀደም ባለው እትማችሁ ላይ እያየሁ ነበረ ከሁለት ሳምንት በፊት ያወጣችሁት ላይ እና መንግስት አራት አማራጮችን አቅርቧል። ህገ መንግስትን መተርጎም፣ ህገ መንግስትን ማሻሻል፣ የአስቸኳይ ጊዜ አዋጅን ማወጅ እና የህዝብ ተወካዮች ምክር ቤትን መበተን የሚሉ አራት አማራጮች አቅርቦ በህዝብ ተወካዮች ምክር ቤት አንዱ ጸድቆለታል፣ ህገ መንግስት ትርጓሜ የሚለው እና ቀደም ብላችሁም እናንተ ዳሳችሁታል እና እንዴት ነው ጽንሰ ሀሳቡ? ከመጀመሪያው ጀምሮ ስናየው ጥሩ ላይ ነው ወይ የተወሰነው? አሁንስ እንዴት እየሄደ ነው ያለው? ውይይቶችም እየተካሄዱ ነው በነጻነት ሁሉም የተሳተፈበት እና እሱን እንዴት ታየዋለህ? መልካም እንግዲህ እነዚህ አሁን አንቺ የጠቀስሻቸው እነዚህ አራት አማራጭ የተባሉ ነገሮች መንግስት መጀመሪያውኑ ምርጫ በተያዘለት የጊዜ ገደብ እንዲካሄድ የተለያዩ ጥረቶች ተደርገዋል። እንደውም ከመንግስት ኮሮና ከመከሰት በፊት እኮ ከመንግስት ምርጫው ምንም ሆነ ምንም ከእለቱ አያልፍም የሚል አቅጣጫ ተይዞ ቀጥታ እየተሄደ የነበረበት ነበር። ሄዶ እንደውም እነሱ መንግስት ይሄ ነገር መቀጠል አለበት መሄድ አለበት ምርጫውን ማካሄድ አለብን ሲል እንደውም ሌሎች ተቀናቃኝ ፓርቲዎች ነበሩ እኮ አሁን መካሄድ የለበትም ምክንያቱም አባላቶቻችንን በአግባቡ አላሰባሰብንም፣ ቢሮ በየክልሎች አልመሰረትንም፣ ህብረተሰብ ውስጥ ገብተንም ለመቀስቀስ ያሉን ጊዜዎች አጭር ናቸው ብለው መጀመሪያ ይቃወሙ የነበሩት ደግሞ ራሱ የተቀናቃኝ ፖለቲካ ፓርቲዎች ነበሩ። አሁን ደግሞ ልክ መንግስት ፊቱን አዙሮ ወደ ጤናው መጣና አይ ኮሮና የኮቪድ-19 አብላጫው የሀገራችንን ክፍል እንደዚሁም ዓለምን እያጠቃ ያለበት ነው። በርካታ የዓለማችን ሀገራት ደግሞ አቁመዋል ማንኛውንም እንቅስቃሴ ብለን በምንልበት መንገድ መዝናኛ ቦታዎች ተዘግተዋል፣ የስፖርት ቤቶች ተዘግተዋል፣ የፖለቲካ እንቅስቃሴዎች ተዘግተዋል፣ ከክልል ክልል የሚደረጉ የመንግስት መስሪያ ቤቶች፣ ትምህርቶች፣ እነዚህ ሁሉ በተቋረጡበት ሁኔታ ላይ ዓለምን በዚህ አስጨናቂ በሆነበት ሁኔታ ላይ እንደገና መንግስት ምርጫው ጥሩ ስላልሆነ በሚቀጥለው ዓመት ብናደርግ የሚል አራት አማራጮችን ሲያመጣ ተቀናቃኞቹ ደግሞ መልሰው ተገለበጡና ኖ ማካሄድ አለብን ወደሚል መጡ። በነገራችን ላይ አብላጫዎቹ ደግፈውታል። ምክንያቱም እነዚህ አራት አማራጮች ለሀገራችን የግድ ወሳኝና ምንም አይነት ሌላ ምርጫ ውስጥ ልንገባ የማንችልበት ሁኔታ ውስጥ ባለበት ነገር ነው ለህዝብ ተወካዮች ምክር ቤት የቀረበው። የህዝብ ተወካዮች ምክር ቤት እነዚህን አይቶ ነው እንግዲህ የተገለጸው። አንቺ እንዳልሽው የምክር ቤቱን ማፍረስ አንደኛው ነበረ፣ አስቸኳይ ጊዜ አዋጅም ሌላው አማራጭ ነበረ፣ ህገ መንግስቱን ማሻሻልና ህገ መንግስቱ ላይ ትርጉም ማድረግ የሚለው ነው። አብላጫው የሄደውና ያለፈው የህገ መንግስት ትርጓሜ የሚለው ነው። እሱን ደግሞ ባለፈው ቅዳሜ እንግዲህ በቀጥታ ስርጭት አይተነዋል።
ተገቢ ነው የሚል ሐሳብ ነው ያለኝ በኔ በኩል እና ይሄ ቀርቧል ለሚመለከተው አካል እነዛ ደግሞ ምንድነው ያደረጉት ወደ ምሁራን ሄደው ምሁራኖች የራሳቸውን የሆነ ትንታኔ ሰጥተው አቀረቡታል ስለዚህ ያ ያቀረቡት ትንታኔ ደግሞ እኔ እንደ ግልም እንደ ሚዲያ ባለሙያ ሆኜ ሳየው ጥሩ የሆነ አገሪቱን ለቀጣይ ጉዞ ሊያስጉዝ የሚችል መልካም የሆነ መስመር ላይ ጥላታል የሚል ሐሳብ ነው ያለኝ እንደው ብዙዎች እኮ ህገ መንግስቱን ያነህል አናቀውም ነበር ወይ ይሄን አይነት ህገ መንግስት ነው ወይ ያለንሚል ሐሳብም ያነሱ ነበር ማህበራዊ ሚዲያ ላይና በጣም ሐሪፍ አርገው ነው የገለጹት አማራጮችም እንዳሉን ያሳዩበት ውይይት ነበር ውይይቱ አዎ ውይይቱ ላይ ደግሞ በጣም የተነሳና ጥሩ ነገር ነው ብለሽ ልትይ የሚያስችልሽንም ነገር አንደኛ ምን አየው ምንድነው አንዳንድ ጊዜ ህገ መንግስቶች ሲሰራ መንግስት እንደ ሀገር አዋቅሮ ህገ መንግስት እየተሰራ ባለበት ሰዓት ላይ አንዳንድ ነገሮች ላይካተቱ ይችላሉ ሁሉም ነገር ሙሉ ነው ማለት አይቻለም አንዳንድ ነገሮች አይካተቱም እነዚህ ማይካተቱት ነገሮች ደግሞ አንደኛ ልክ እንደ በቀደሙ የባለሙያዎች ትንታኔ እየተሰጠበት ሁለተኛ ደግሞ ሌሎች አጋዥ ህግ ወይ ደግሞ ተርጓሚ የሆኑ ትንታኔ ያላቸው ነገሮች አብሮ በማያያዝ በየጊዜው እየተሻሻለ ይዳል የአሜሪካን ህገ መንግስት ያየን እንደሆነ በጣም ብዙ ጊዜ 54 ስቴት ነው ያላት ከ50 ጊዜ በላይ ደግሞ ህገ መንግስቷ ሲሻሻል ኖሮ ነው አሁን ያሉበት ደረጃ ያደረሰው እንደውም በእኛ ሀገር በ28 አመት ታሪክ ውስጥ ህገ መንግስቱ እስካሁን ይሻሻል ተብሎ የተነሳበት ነገር ሐሳብ አለ ግን የተሻሻለበት ነገርም መንገድም ወይ ደግሞ እንዲጎልቶ ይወጣ ምናየው ነገር አልነበረም ስለዚህ ይሄኛው አማራጭ ያው ህዝቡ ምንም ግንዛቤ ያልነበረው ያላወቀው ነገር አንደኛ እንደያቅ ህገ መንግስቱ እኮ አይነኬ እንደ ወይ እንደ ቁርአን ወይ ደግሞ እንደ መጽሐፍ ቅዱስ ነበር አብዛኛው ሰው የሚያዩ ለምን ላይው ላይ ብዙ አንዳንድ አካላት ወይም ደግሞ ሌሎች ወገኖች የማይስማሙባቸው ሐሳቦችም ጭምር ተካተው ስለነበረ በዛ ምክንያት አብዛኛው ህዝብ ህገ መንግስቱን ያን ወገን ነበር አግልሎ የማየት ነገር መንግስት እንደፈለገ የሚጠቀምበት የራሱ ሀብት እንደሆነ የማሰብ ነገር ነበር ትክክል አዎ አይ በነገራችን ላይ እሱን ነገር እንዲያደርግ እኮ ምክንያትም የሆነው ከዚህ በፊት በነበረው የአስተዳደር ዘመን መንግስት ሲፈልግ ነው እንደ ካርድ ከውስጥ አመዘዝ አድርጎ ይቺኛዋ ነገር እንደዚህ ትላለችና ራፉ ወይም በሚመቸው ትርጓሜ በራሱ መንገድ ይሄድበታል ለዛ ነው ህዝቡም አንደኛ ብዙም ላይወደው ይችላል ሁለተኛ ደግሞ በወቅቱ ከተሳተፉት መሐከል ህገ መንግስቱ ምስረታ ላይ ከተሳተፉ ከመንላቸው ምሁራን መካከል የተቃወሙትም ነበሩ ማንሳት ይችላል እነ ፕሮፌሰር አስራትን ማለት ነው እነሱ በወቅቱ የአዲስ አበባ ዩኒቨርሲቲ ምሁር ነበሩ እሳቸው ወይም ደግሞ የአዲስ አበባ ዩኒቨርሲቲንም አስተዳዳሪ ነበሩ እሳቸውን ጨምሮ ሌሎች ምሁራን ተሰባስበው ህገ መንግስቱ በዚህ መንገድ ተደርጎ ይሰራ ሲባል የመጣውን ረቂቅ አይተው እኔ እዚህ ላይ አልፈርምም ወይ ደግሞ ይሄ በዚህ መንገድ እንዲሄድ ፈቃደኛ አልሆነም አልፈልግም ብለው 42 ምሁራን ከዩኒቨርሲቲ እስከመባረር ምክንያት የሆናቸው አንደኛው ይሄ ህገ መንግስት ነው ስለዚህ በህገ መንግስቱ ላይ ሰው ጥሩ አመለካከት ባይኖረው ልንፈርድበት አንችልም ለመጥፎ ነገር ወይ ደግሞ በየአምስት አመቱ ምርጫ ሊካሄድ ሲባል ብቻ መንግስት ያወጣትና ህገ መንግስቱ እንዲህ ስለሚል ምርጫና አካሂዳለን ይላል ካልፈለገ ደግሞ አጣጥፎ ቁጭ አድርጎ የሚያስፈልገን እርቅ ነው ሰላም ነው ስለዚህ በዚህ መንገድ ተባብረን እንሂድሚል እንደ የቅጣት ምርጫ ወይ ደግሞ የቅጣት ካርታ አድርጎ ነው የሚጠቀምባት የነበረው የፈለገውን ፓርት ስቦ ያወጣል ከዛ በኋላ የወደደውን ያደርጋል ለዛም ይመስለኛል ህዝቡም ህገ መንግስቱን ብዙ አያቀውም አይወደውም ነበር አሁን ግን ባለው ነገር ጥሩ አመለካከት ጥሩ ምልከታ ጥሩ ሳቢ ያለው ይመስለኛል አሁን እንደውዚ የህገ መንግስቱ ተርጓሚ ጉባኤ ላይ ወይዘሮ ማዛ አሸናፊ ናቸው የሚመሩትና ሰብሳቢው አሳቸው ናቸው ምናልባት ገለልተኝነቱ ጥያቄ ውስጥ ነው የሚሉ ተፎካካሪ ፓርቲዎች አሉ ምክንያቱም ጉባኤው ውስጥ ያሉት ሌሎቹ አባላቱ አሁን ስልጣን ላይ ያለው መንግስት አካል ናቸው ስለዚህ አሳልፈው የሚሰጡበት ነገር አይኖርም ውሳኔውን የሚያደርጉት አሁን ስልጣን ላይ ያለው ፓርቲ የልብ ትርታው አይደል እሱን ለመፈጸም ነው እንጂ የሚሰሩት ምናልባት ለህዝቡ ብለው ወይም ትክክለኛ ነገር አይሰሩም ገለልተኝነቱ ጥያቄ ውስጥ ነው የሚል ሐሳብ ያነሳሉና
ሪፖርተር ላይ ያየው ነበር ወይዘሮ ማዓዛ ያሉት ምንድነው ገለልተኛ እንደሆኑ ገለልተኛ መሆናቸውን እርግጠኛ እንደሆኑ አባላቱ ማለት ነው ምናልባት ውሳኔውም ህገ መንግስቱ ተተርጉሞ ሐሳቡ ማይሆን ከሆነ አይሆንም ብለን መልስ እንደምንሰጥ እርግጠኛ ነን ብለው እሱ ላይ ማብራሪያ ሰጥተዋል እዚ ላይስ ያለው ጥርጣሬ እንዴት ነው መንፈሱ